ዛሬ አንድ ወንድሜ ሰርፕራይዝ አድርጎኛል። የሚገርም ሰርፕራይዝ ማን እንደሆነና እንዴት አይነት ሰርፕራይዝ እንደሆነ እነግራችኋለሁ። መጀመሪያ ላይ what this means to me understand እንድታደርጉ ጉዞዬን ትንሽ እንድንመለከት እፈልጋለሁ። ኮንቴንት መስራት ጀምር የሆነ ጊዜ ላይ ቪዲዮቼ ይሄንን ይመስሉ ነበር። ከዛ በኋላ እያሻሻልኩ ለእናንተ የተሻለ ኮንቴንት ለማምጣት እንደዚህ እያለ እያደገ ሄዶ ምርጥ ኮንቴንት ማቅረብ የጀመርኩበት ጊዜ ነበር። ከዛ በኋላ የሆነ አሳዛኝ የተከሰተ ነገር አለ። ከዛ በፊትም ገና አሪፍ ሳላደርገው ቻናሉን እንደዚህ አይነት ኮሜንቶች ሁሉም ጊዜ መምጣታቸው አይቀሩም ነበር። ያያችሁ ሰርፕራይዙ ምን እንደሆነ እኔና ማን እንደሆነና እናንተም በኔ ስም እንድታመሰግኑትም ስለምፈልግ እዚህ ቪዲዮ ላይ ታቀርባለሁ። እና እድሜ ለወንድማችን ሃይደር ከዚህ በኋላ ሳውንድ ኳሊቲ ችግር የሚሆን አይመስለኝም። እዚህ ቻናል ላይ አመስግኑልኝ፣ ፎሎ አድርጉት። ሞቲቬሽናል እና ፊትነስ ቤዝድ ኮንቴንት በጣም ይሰራል፣ ጊቭአዌዎች ያደርጋል። በጣም ጥሩ ሰው ነውና በስሜ በኢትዮ ቴክ with JayP ስም አመስግኑልኝ፣ የላቀ ምስጋና አቅርቡልኝ። ቴንክ ዩ ሃይደር።